ጌታ ኢየሱስ ጌታ ነው። አሜን። ስምሽ ማን ነው? እሺ ስሜ ሽብሬ ይባላል። ምን ሽብሬ ሆነልሽ? አርብ ዕለት እዚህ መጥቼ ምስክርነት ሲናገሩ የ12 እሺ አንድ 12 ዓመት ልጅ ዘይት ተቀብላ በመሸጠው ቃ ላይ ቀጥቶ ከዛን ገና ሽብሬላት። አሜን። ኢየሱስ ጌታ ነው። አሜን። ምንድን ነው ሰማችሁ? 12 ዓመት ልጅ ምን ንግድ ነበራት? ስለሷ ትንቢት ነው እንትን ምስክርነት ነው የሰማችሁ። እንስማ። ሸጠች፣ ተሸጠና በጊዜም መጣች፣ ከዛም አመለከች። እኔም ለዘመናት የሚያስቃያት እናቴ እኛንም ሰላም የሚነሳ ይጠዋል ያገርን ተመሳለቀ የሆነችው እናቴ ቤት ውስጥ ሰላም ስናሳና ላይ ይህንን ዘይትን የሚሄጅ ከእንግዲህ ወደ እረፍት ታገኛለሁ እናቴም እረፍት ታገኛለች ብዬ አመንኩ። ከዛም ገባሁ ለጓደኛዬም ነገርኳት። እኔ መቀበል እፈራለሁ፣ ድፍረት የለኝም፣ ትቀበይልኛለሽ አልኳት። ሸት ረማጂ ነው ማስ ኢየሱስ ትልቅ ነው እሺ አለች። በማግስቱ ቅዳሜ ላይ ተቀበል ሄድን ገባል። ከዛም ዘይቱ አነሰኛልኩኝ። ከዛም ለእኔም ራሴን በጣም ያመኛል፣ በጣም ነው ያመኝ። እንደውም አንዳንዴ ያዞረኛል፣ መሄድም አልችልም። ከዛን ያን ዘይት አመጣውኝና ራሴን ቀባሁት። ለሊቱን ማደር አቃተኝ፣ ራስ ምታት ሆነብኝ። ከዛም በማግስቱ ልትወጣ ስለፈለክ ነው ስለዚህ ደግማለሁ አልኩኝና ዘይቱን ደገምኩት። ከዛም ቀኑ ሙሉ እሁድ ለሳመኝ አለ። ከዛ ከጠዋት ፕሮግራም ላይ መካፈል አቃተኝ። ከዛ ሊወጣ ስላሰበ ነው አልኩኝ። አሁንም ተስፋ ቆረጥኩም ደገምኩኝ። ከዛ መጣውኝ እዚህ እዚህ እሁድ ትናንትና ከሰዓት መጥቼ ራሳችሁን እያመያማችሁ አንዳንዴ እንደውም እዚህ ጋር የሚከብዳቸው አለ ግንባራችሁ ላይ ትዝ ይላችኋል። መልእክቱ ግንባር ላይ የሚከብደው ሰው አለ። አሁን መክበድ ብቻ ሳይሆን ያዞረኛል፣ ራሱ መሸከም ያቅተኛል። ራሴ በጣም ራሴን ያመኛል። ከዛም በኃይል ተቃጠልኩኝ። ይሄ ቃል ሲወጣ ውስጤ ነደደ። ከዛ ይሄ ተፈወስኩ፣ ወዲያውኑ ደቀቀኝ። ከዛም እግሬ ከ94 ያነሳ ይሄ መታጠፊያውና እዚህ ጋር መታጠፋ አይታጠፍም። እንዲጥፍ ዘርጋ አይልም፣ እንዲግትር ብሎ ነው የሚሄደው። ተሰብሬ ነው ማለት። ከዛ አሁንም ይሄኛውንም ቀባሁት። ከዛ እንዲህ የኔ አጥንት ደግሞ እንዲህ ተዛንፏል። ትዝ ይላችኋል የእግዚአብሔር መልእክት የመጣው አጥንት ምን ያለ የተዛነፈ አረባካችሁ አደረጋለሁ። አይገባኝም ምን እየሰማ እንደሆነ ማለት እግዚአብሔር መልእክት ሳምጥቶትናልና የተዛነፈ አጥንት አለ። አሁን እግዚአብሔር ምን ያደርጋል? ይገጥማል፣ ያስተካክላል። እንዴት አትበል ግን መሆኑ ምን አይለም አይቀርም። የተዛነፈ አጥንት አለ ይላል እያለ ይመሰክራል። በኃይል ከወገቤ ጀምሮ ሲነድብኝ ታየኝ። ከዛም የተቀበላችሁትን ዘይት በሚያማችሁ ላይ ቁርጭምጭሚታችሁ ላይ እና ጉልበታችሁ ላይ አድርጎ አለ። ከዛም ማረኩኝ። ይሄ ማይታጠፍልኝ ወዲያውኑ ፈውስ አገኘሁኝ። Yeah.
Yeah.
በነበረው ፕሮግራም እንደተደሰታችሁ ይህ የክብር ደመና እናንተንም ባላችሁበት ቦታ ላይ ያገኛችኋል። እግዚአብሔር ቃሉን ላከ ፈወሳቸው ከመከራቸው ማዳናቸው ከጥፋታቸው መለሳቸው ተብሎ እንደተጻፈ በዚህ ሰዓት ላይ ማናቸውም ለጥፋት የመጣ በቤታችሁ ውስጥ ያለ ሁሉ ዛሬ ይለቆ ይሄዳል። እጆቻችሁን በሚያማችሁ ቦታ ላይ ጫኑ። የእግዚአብሔርን ክብር አብረን እናያለን። አባት ሆይ በጌታ በኢየሱስ ክርስቶስ ስም እጃቸውን የጫኑበት ቦታ ላይ የእግዚአብሔር ክብር ይመጣ ዘንድ ጸልያለሁ። ፈውስ የልጆች እንጀራ ነውና በዚህ ሰዓት ላይ ፈውሶ ማናቸው የጨጓራ የኩላሊት የጉበት የአይን ህመም የጆሮ ህመም የራስ መታት እንቅልፍ ማጣት እንዲሁም ደግሞ የግር ህመም በተለያየ አይነት መልክ ያለ የእጅ ህመም ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። የነርቭ ህመም በኢየሱስ ክርስቶስ ስም የተመታ ይሁን። በዚህ ሰዓት ላይ የኤችአይቪ የካንሰርን ጨምሮ በዚህ ሰዓት ላይ የደም ውስጥ ብክለትን የተመለከተ በኢየሱስ ስም ይፈወስ። ማናቸውም የውስጥና የውጭ ህመሞች ሁሉ በጌታ በኢየሱስ ክርስቶስ ስም የተፈወሰ ይሁን። በዚህ ሰዓት ላይ በዚህ ደቂቃ ላይ የቱመር በሽታ አጥቶ ያለ በኢየሱስ ስም የተፈወሰ ይሁን። የእግዚአብሔር መንፈስ ያቃጥለው። እንግዲህ በሽታን ሁሉ የሚገባው የእግዚአብሔር መንፈስ በእናንተ ላይ ነው። God bless you. አምናለሁ በፕሮግራሞቻችን እንደተባረካችሁ። ይህ እንግዲህ ይሄው ተስፋ የታምራት አገልግሎት ዘወትር ሐሙስ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል እንዲሁም ደግሞ ቅዳሜ ከ2 ሰዓት እስከ 2 ሰዓት ተኩል በሚኖርን ፕሮግራም ላይ እንጋብዛችኋለን። እንግዲህ አስተያየትና ሐሳብ ካላችሁ እታች በሚታየው ስክሪን ላይ በአድራሻችን ብትልኩልን ይደርሰናል። God bless you. ሰላም ሁኑ። Can't dig in, but not a reset. Have some to give up.